ሰላም ጤና ይስጥልን ተመልካቾቻችን። የዛሬው አርቲስት ፕሮግራማችን የሚቀርብላችሁ ከአሜሪካን ዳላስ ቴክሳስ ነው። በዛሬው ፕሮግራማችን ስለ SFN 39 ዓመት ልዩ ክብረ በዓል የተቀናጀ ልዩ ዝግጅት ይኖረናል። ከፕሮግራሙ ጋር ባልደረባይ ፋሲል ረዲ እንዲሁም የSFN የህዝብ ግንኙነት ክፍል አቶ ዘገቃኛ አጠገባችን ይገኛሉ። በነገራችን ላይ አቶ ዘገቃኛው እንኳን ደስ ያለህ ለማለት ፈልጋለሁ። ምክንያቱም በ39ኛው አመት ክብረ በዓል ላይ ለ39 አመት ያክል ፌዴሬሽኑ በህዝብ ግንኙነት በማገልገልህ የህዝብ ግንኙነት ክፍል ኃላፊው በቀረበው እንትን መሰረት ልዩ ተሸላሚ በመሆን እንኳን ደስ ያለህ ለማለት ወዳለሁ። በጣም አመሰግናለሁ። ፋሲሎ አሌክስ እናመሰግናለን። ይሄ የዛሬው የአርት ስፖርት ልዩ ፕሮግራማችን የሚቀርበው በዳላስ ቴክሳስ ከተማ ነው። ልክ ይህንን ፕሮግራም እየቀረጽን ባለበት ሰዓት ደግሞ የሙቀት መጠኑ 98 ፋራናይት ላይ ይገኛል። ወደ ዲግሪ ሴንቲግሬድ ሲቀየር ደግሞ ትንሽ ሙቀቱ ከበድ ያለ ነው። ክብራትና ክብራን ተመልካቾቻችን፣ ለድሬሲንጋችን አለባበሳችን እንደተለመደው ቢሆንም ዩኒፎርም ቢሆንም ቁምጣና ሌሎች ነገሮች ስላደረግን ይቅርታ እንጠይቃለን። ከሙቀቱ አኳያ ነው። ለአዲስ አበባ ነዋሪ ይህ ሙቀት በጣም ከባድ ነው፣ ያለመድ ነው ነው እና ዳላስ ላይ ተገኝተን ይህን ፕሮግራም የግድ ማቅረብ ስላለብን እጅግ የተከበረው የኤስኤፍኤን አስተዋቂ አቶ ዘገቃኘው ይህንን ባለሙያ ደግሞ አግኝተን ለሁለተኛ ጊዜ ነው። ከዚህ ቀደም አሌክስ እንደምታስታውሰው ሄድኳርተራችን ተገኝቶ አዲስ አበባ ላይ የፕሮግራሙ አጋር እንደነበር ይታወሳል ለኢንተርቪው እና ድጋሚ ስላገኘንህ ደስ ብሎናል። አሌክስ እንዲሁ ያው ሙቀቱ ቢያንገበግበንም ለአድማጮችና ተመልካቾቻችን ይህን ፕሮግራም ለማቅረብ ተገናኝተናል። ተመልካቾቻችን ከዚህ ፕሮግራም በ39ኛው ዓመታዊ ፕሮግራም ላይ ያለውን ውይይት ሶስታችን እናቀርባለን። ከዛ በመቀጠል የኤስኤፍኤን የህዝብ ግንኙነት ክፍል ኃላፊ አቶ እያዩ ዘነበ ደግሞ ከኛ ጋር ቆይታ የሚያደርጉ ይሆናል። ተመልካቾቻችን እንደተለመደው የዚህ ፕሮግራም የክብር ስፖንሰርና የምንጊዜ ማጋር ደግሞ ሁሉ ስፖርት ስለሆነ ሁሉ ስፖርትን ላቅ ያለ ምስጋናችንን በተመልካቾቻችን ስም ከአሜሪካም ሆነን ለማቅረብ እንወዳለን። እንኳን ደህና መጣችሁ። ያው እንደሚታወቀው የ39ኛው ዓመት የኤስኤፍኤን ውድድር ደማቅ እጅግ ደማቅ በሆነ ሁኔታ በሜሪላንድ ላይ ተከናውኗል። እንደተመለከት ነው በጣም እስካሁን ከነበሩት ውድድሮች ላይ በተለይ በኢትዮጵያን ዴይ እና በፋይናል ላይ በነበረው ዝግጅት ላይ እጅግ ደማቅ የሆነ ድባብ ኢትዮጵያዊነት ከፍ ብሎ የተውለበለበበትና እጅግ የሚያስደምም ውድድር ተመልክተናል። በውድድሩም ላይ እንደሚታወቀው የሴንት ሚካኤል እና ኤሌ ስታር በአንደኛ ዲቪዚዮንና በሁለተኛ ዲቪዚዮን ውድድራቸውን አካሂደዋል። ይህ ውድድር በጣም ደማቅ ነበረ። ኢትዮጵያ ከፍ ብላ የታየችበት ውድድር ነበርና ውድድሩን እስከ መጨረሻው ተከታትለነዋል። በጣም ደማቅ ነበርና በዚህ ውድድር ላይ ያሉትን ምልከታዎች ከዚሁም እንዲሁም ኤስኤፍኤን የሚባለው ትልቅ ተቋም ላለፉት 39 ዓመታት ያለምንም መንገዳገድ በርካታ ፈተናዎች ቢገጥሙትም ያን መሰናክሎችን አልፎ ነው እዚህ ደረጃ ላይ እየተገኘ የሚገኘው። አሁንም ከፍ ያለ ተቋም በመሆኑ በርካታ ኢትዮጵያኖች ታድመውበታልና ይህ ታላቅ ውድድር እንዴት ትመለከቷላችሁ በሚል ጀምር ከእንግዳ ውስቲ አቶ ዘውገ። የሰሜን አሜሪካ ኢትዮጵያ ስፖርት ፌዴሬሽን የ36 ዓመት የስቴዲየሙ አስተዋዋቂና የቀድሞ የኤስኤፍኤን የፐብሊክ ሪሌሽን አባል አሁን ደግሞ በአቶ እያዩ ዘነበ የሚመራው የፐብሊክ ሪሌሽን ኮሚቴ አባል በመሆን ለምሰጠው አገልግሎት ፌዴሬሽኑ ለሰጠኝ እውቅና እናንተ እንዳላችሁት በጣም ከፍ ያለ ደስታ ተሰምቶኛል። የሰሜን አሜሪካ ኢትዮጵያ ስፖርት ፌዴሬሽን የ39 ዓመት ታሪክ ያለው ድርጅት ነው ስንል ዝም ብለን አይደለም። ሁልጊዜም ቀደም ብሎም በዚሁ በአርት የስፖርት ፕሮግራም ውይይት ባደረግንበት ጊዜ አንስተነዋል። እንደኛ በስደት ዓለም በሚኖሩ አይነት የእኛ አይነት ሰዎች ውስጥ እንዲህ አይነት 39 ዓመት በተከታታይ የሚቀጥለው ዓመት እንግዲህ 40ኛችንን ልናከብር ማለት ነው። አንድም ጊዜ ሳያቋርጥ ህብረተሰቡን ከመላው ዓለም የሚያሰባስብ ድርጅት ይሄ ብቻ ነው እና በዚህ እንኮራለን። ሁለት ዓመት በኮቪድ ምክንያት ባለመገናኘታችን በጣም ከፍተኛ የሆነ ችግር ለእኛ የአእምሮ ችግር ነው በእውነት። አንተ 36 37 ዓመት አብረ የቆየው ነገር ድንገት ሲቋረጥ በጣም ነው ቅር የሚለውና የዛን ሁሉ ቁጭት ነው የተወጣ ነው። በሜሪላንድ ውድድር እጅግ በጣም ብዛት ያላቸው ወገኖቻችን ተገኝተው በአጭር ጊዜ ሁለት ወር ባልሞላ ጊዜ የተደረገው ዝግጅት ግን እድምተኞቻችንን እጅግ ያስደነቀ ልክ ሁልጊዜ እንደምንለው ብሪንግንግ ኢትዮጵያንስ ቱጌዘር ከየትኛውም ዓለም የምንለውን በተግባር የተረጎምንበት ዝግጅት ስለነበረ በጣም ነው ደስ ያለን። አቶ ዘጎም ቅድም እንደገለጸው ይህ ውድድር በጣም ደማቅና በርካታ ኢትዮጵያኖች ከሁለት ዓመት የኮቪድ ቆይታ በኋላ ባልታሰበ ሁኔታ ይህን ያክል ተመልካች ሊመጣ ይችላል ተብሎ ባልጠበቀ ቦታ ነው ያው ላይ የታየውና ከዚህ ከምንም በላይ ደግሞ እኛን አትራክት ያደረገን ያው ስራችንም ስፖርት ስለሆነ በርካታ ታዳጊ ተጫዋቾችን የተመለከትንበት ነገር በጣም ተስፋ ሰጪ ተጫዋቾች በየክለቡ
አልፎ ተርፎም ለብሔራዊ ቡድን አገልግሎት የሚሰጡ ተጫዋቾችን ያየንበት ውድድር ነበርና በዚህ ደረጃ ላይ ሲምን ታዘብክ ፋሲሉ? የሜዳ ላይ ድርጊቶች በአጠቃላይ ውድድሩ ከሁለት ዓመት ቆይታ በኋላ መደረጉ ምን ምን ጉዳዮችን አስገኘ ወደሚለው ሐሳብ ነው የሚሄደው። አንደኛ የኤስኤፍኤን ወይም ደግሞ የሰሜን አሜሪካ ኢትዮጵያን ስፖርት ፌዴሬሽን የስፖርት ብቻ አይደለም የባህል ፌዴሬሽንም ነው እንደሚታወቀውና ይህ ፌዴሬሽን መኖሩ በርካታ ኢትዮጵያን በአዳ ሀገር ቢሆኑ እንኳን እንደ ሀገራቸው ተሰምቷቸው በአንድ መድረክ ላይ በአንድ ማዕድ ላይ የሚቋደሱበት ሆኖ የተመለከተ ነው። ለ41 የጎደለው ይህ ተቋም ያለፉት 39 ዓመታት ውድድሮችን ሲያዘጋጅ በርካታ መሰናክሎች ቢገጥሙትም እነኛን መሰናክሎች አልፎ ነው እዚህ ደረሰውና ሁሉም በዚህ ዝግጅት ላይ በተለይም በሜሪላንድ ዩኒቨርሲቲ በተደረገ ውድድር ተሳትፎ ያደረጉት ሁሉም አባላቶች መመስገን ይገባቸዋል። በሁሉም የስራ ዘርፎች ላይ ስኬታማ ስራ ነው ተወጥተው ያለፉትና እኔም አንተም እንደምታውቀው በዚህ ውድድር ላይ መድረክ አስተዋቂ በመሆን በርካታ ድጋፎችን በመያችን ስናደርግ እንደነበር ይታወቃልና ከመጽሔት ዝግጅቱ ጨምሮ እጅግ ደስ የሚል አቀባበል ነው የተደረገው። ወደ ሜዳ ላይ እንቅስቃሴዎች ስንሄድ በሰሜን አሜሪካ የሚኖሩ ኢትዮጵያን ለኢትዮጵያ ስፖርት ተስፋ እንደሚሆኑ ያየንበት አጋጣሚ ነው። ኤስኤፍኤንን ከምታመሰግንባቸው ጉዳዮች አንደኛው ተተኪ ስፖርተኞች እንዲገኙ ምልክት እንዲሆኑ አድርጓል። ሌላው ደግሞ የፈረሰው ድልድይ ብዬ ማስበው እነኚህ ተተኪ ስፖርተኞች ወደ እናት ሀገራቸው ወይም ደግሞ ወደ ደማቸው መነሻ ኢትዮጵያ ሄደው ለኢትዮጵያ ብሔራዊ ቡድንም ይሆናል ለክለቦችም ግልጋሎት የሚሰጡበት ጊዜ መቼ ሊሆን ይችላል የሚለው ትልቁ ጥያቄ ነው የሚሆነው በእኔ በኩልና እንደዚህ አይነት ስራዎች እንደሚሰሩ እናውቃለን። ሌላኛው ጉዳይ ተጫዋቾቹ ነው። አሌክስ እሴቶቻችን የኔና ያንተ ስራ እግር ኳስ ሜዳው ላይ ሲደረገ የነበረው ክንውን ተጫዋቾቹ ምን መልክ አደረጉ የሚለው ጉዳይ ነውና እጅግ የሚገራርሙ ተጫዋቾች በየትኛውም ሊግ ለኢትዮጵያ ፕሪሚየር ሊግም እንዲሁም ደግሞ በአሜሪካን ሀገር ሜጀር ሊግ ሶከር አለ እንደምታውቀው በርካታ ክለቦች የሚገኙበትና በዛ ደረጃ እንኳን ማያንሱ ተጫዋቾችን ጥቂትም ቢሆኑ ተመልክተናል። ፊዚካል አፒራንሳቸው፣ አጂሊቲያቸው፣ ፐርፎርማንሳቸው፣ ድሪብል ሲያደርጉ ብቻ እግር ኳስ የሚጠይቃቸው መስፈርቶች የሚያሟሉ ተጫዋቾች ተመልክተን የተዝናናንበት የተደሰትንበት ውድድር እንደሆነ እናውቃለንና እጅግ በርካታ ተጫዋቾች የታዩበት የኢትዮጵያ እግር ኳስ ክለቦችም ይሄ ፕሮግራም ኢትዮጵያ ነው የሚተላለፈው ና የኢትዮጵያ እግር ኳስ ክለቦችም አንዳንዴ አይናቸውን ወደ አሜሪካ ጣል አድርገው ምናልባት ሊጠቅማቸው የሚችል ተጫዋች ካለ እንዲያዩ ሊገደዱ የሚችሉበትና መልካም አጋጣሚዎች እንደሆነ የታየበት አጋጣሚ ነው። እነኚህ ተጫዋቾች እንደምታውቀው ፕሮፌሽናላቸው እግር ኳስ ተጫዋችነት ላይሆን ይችላል። ሌሎች በርካታ ስራዎች አሏቸው። እነኚህ በርካታ ስራዎችን እየሰሩ በተጓዳኝ ግን እግር ኳስን እየተጫወቱ በእግር ኳስ ደግሞ ስኬታማ ለመሆን የሚጠሩበት ውድድር እንደሆነ ለመመልከት ችለናል። ከዛ ባለፈ ደግሞ በ39ኛው የሰሜን አሜሪካ ኢትዮጵያውያን ስፖርት ፌስቲቫል ላይ የተመለከትነው ትልቁ ጉዳይ 38ኛው ላይ ከሁለት ዓመት በፊት ኮቪድ ከማቋረጡ አስቀድሞ አትላንታ ተገኝተን ተከታትለን ነበር ውድድሩ እንደምታውቀውና ተተኪ ኢትዮጵያን ማለትም በአሜሪካን ሀገር ቢወለዱም እዛች ኢትዮጵያ የምትባል ሀገር የደማቸው መገኛ የቤተሰቦቻቸው መነሻ የሆነች ሀገር መሆኗን አውቀው በኢትዮጵያ ቀን ላይም በመክፈቻ ቀን ላይ እንዲሁም ደግሞ ክሎዚንግ ቀን ላይም በጣም በተለየ መልኩ ኢትዮጵያን ከፍ ሲያደርጉ የተመለከትንበት ነውና ኢትዮጵያን ለማገናኘት እንደ ድልድይ ሆኖ የሚሰራው ኤስኤፍኤን ዘንድሮ የተሳካለት እንደሆነ እናውቃለን። እንደሚታወቀው ዲኤምቪ ማለትም ዋሽንግተን ዲሲ፣ ዲሲ፣ ሜሪላንድ እና ቨርጂኒያ በርካታ ኢትዮጵያን የሚገኙበት የአሜሪካ ግዛቶች እንደሆነ ይታወቃልና በሜሪላንድ ውድድሩ መደረጉ በርካታ ኢትዮጵያን ስቴዲየም ተገኝተው እንዲያዩ አድርጓል። ከዛ በላይ ትልቁ ጉዳይ ተደርጎ የሚነሳው ጉዳይ አሌክስ ምንድን ነው? ተተኪ ኢትዮጵያን፣ ያ ማለት ደግሞ በአሜሪካን ሀገር የተወለዱ ኢትዮጵያን የውድድሩ ተተኪዎች ምናልባት እነዛው ጋር አሁን ያው ወጣትነታቸው ከበድ እያለ ነው የመጣውና እነሱ ሪታየር በሚያደርጉበት ጊዜ ተተኪዎች ውድድሩን ሊቀበሉ የሚችሉበት ኤስኤፍኤንን ተቀብለው ምንድነው ህዳሴውን ሊያስቀጥሉ የሚችሉበት እንደሆነ በደንብ የታዘብንበት ነውና የ39ኛ ውድድር እጅግ ያማረ ነው። እንደምታውቀው አሌክስ በሜዳው ላይ የብሔራዊ ቡድኑ ዋና አሰልጣኝ አሰልጣኝ ውበቱ አባተ ተገኝተው ኢንተርቪው አድርገንላቸው ነበር እዛው ሜዳ ላይ በኦዲየንሱ ፊትና እሳቸውም ያሉት ምንድነው ዱዋል ሲቲዝን አይፈቀድም በኢትዮጵያ ህግ እንደምታውቀው። ነገር ግን መንግስት ነገሮችን አሻሽሎ የሚመለከታቸው አካላትም ገብተውበት ለኢትዮጵያ ብሔራዊ ቡድን እንዲሁም ደግሞ በርካታ ስራዎች የሚሰሩ ተጫዋቾች አሉ። ለምሳሌ በአሜሪካ የሴቶች ቡድን ናኦሚ ግርማ የምትባል ሴት ተጫዋች እንዳለች እናውቃለን ብዙዎቻችን። እቺ ናኦሚ ግርማ የተባለች ተጫዋች በእርግጠኝነት ኢትዮጵያ ሄዳ መጫወት እንደምንፈልግ ብዙዎቻችን እሙን ነው ያሉት ነገሮች ናቸው እንደው እንደ ምክንያት ሊነሱ የሚችሉትና እነኚህ ተጫዋቾችም ብሔራዊ ቡድን እንኳን ላይደርሱ ቢችሉ ወደ ክለቦች ሄደው የሚጫወቱበት እድል ቢመቻች መልካም ነውና ውድድሩ በተለይ እግር ኳሱ እጅግ ያማረና የደመቀ ሆኖ ታዝቢያለሁ አሌክስ።
በጣም ጥሩ በርካታ ነጥቦችን ፋሲላን ስታል ያው እኛም በስፍራው ተገኝተን ተከታተለናልና ይውድድር ከሁለት አመት በኋላ ከሚካሄዱ አንጻር እንደዚህ አይነት ነገር ይገኛልም ተብሏል ታሰበምና በጣም ስኬታማ የተቋም በጣም ስኬታማ የሆነ ተቋምና በአገር ደረጃም ላይ ትልቅ ነገሮችን ለህዝብ ማስተዋወቅ ደረጃ ላይ ከፍተኛ ሚና እየተጫወተ የሚገኝ ተቋም እንደሆነ ገልጸናል። አቶ ዘገ ደግሞ በጣም በዚህ አመት በርካታ ስራዎችን ከሰሩት ግለሰቦች መካከል በግንባር ቀደምትነት የምትጠቀስ በመሆኑ ነው ከዚህ አንጻር ፌዴሬሽኑም የክብር ሽልማት ይሰጠና በርካታ ውጣ ውረዶችን አልፏል። ፌዴሬሽን አሁን ላይ ቆመስ ታስቦ በዚህ እድሜ የሜሪላንዱን የውድድር ስኬት ስትመለከተው ምን ተሰማ? ያለውን ድባብስ ምን ነበር? ዘውግሽ የሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን የ39 ዓመት ታሪክ ወደኋላ ዞር ብለን ስናየው እጅግ በጣም ብዙ ነገሮችን አሳልፈናል። ምናልባትም ከእናንተ ጋር ባህር ቴሌቪዥን ከዚህ በፊት ውይይት ስናደርግ ያነሳናቸው ጉዳዮች አሉና ይህንን ድርጅት ከሌሎች ዩኒክ የሚያደርገው ችግሮችን የማለፍ ችሎታው ነው። 39 ዓመት ኢትዮጵያውያንን ከመላው ዓለም አሰባስበናል ስንል ሁሉ ነገር አልጋ ባልጋ ሆኖ አይደለም፣ ችግሮች ነበሩ። ነገር ግን ህዝብ የሚደግፈውና በህዝብ የታቀፈን ድርጅት መሰናክል ወደኋላ ሊያደርገው አይችልም። ይህንን ችግር በገጠመን ሰዓት የህዝባችንን ድጋፍ ተችሮን ከችግር ስንወጣ የመሰከርነው ነገር ነው እና አሁንም ከሁለት ዓመት በኋላ ይህንን ነገር ሁለት ወር በማይሞላ ጊዜ ውስጥ ዝግጅት ለማዘጋጀት ስንወስን ዝም ብለን አይደለም፣ ታሪክን ወደኋላ አይተን ህዝባችንን ተገን አድርገን ነው እንጂ ይህንን የመሰለ የመላው ዓለም ኢትዮጵያውያንን የሚያሰባስብ ትልቅ ዝግጅት በሁለት ወር ማዘጋጀት ቀላል አይደለም። ነገር ግን ያንን ሪስክ የወሰድነው ህዝባችንም እኛም የናፈቅነው ድርጅት ስለሆነ እንደሚሳካ ስለምንተማመን ነው። በሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን ውስጥ ግልጋሎት የሚሰጡት በሙሉ በነጻ ግልጋሎት የሚሰጡ ናቸው። ግን ይህንን የነጻ ግልጋሎቱን ለመስጠትና ህብረተሰቡን ለማሰባሰብ በከፍተኛ የሆነ ጉጉት ሲጠብቁ ነበር የነበረውና ሰፋ ያለ ውይይት አድርገን በቦርዳችን አማካኝነት የዘንድሮ በዓል መደረግ አለበት የለበትም በሚል በድምፅ ብልጫ መደረግ አለበት። ይህንን በውድድሩ አዘጋጆች በኩል ስታየው፣ በተጫዋቾች በኩል ስታየው ቀላል ነገር አይደለም። በህዝብ ግንኙነቱ በኩል ደግሞ ስታየው ብዙ ይሄ አሁን የሙዚቃኞችን የመፈለግ አዳራሽ ሆኖ የመፈለግ ሌሎች ለነገሮች ስታየው አመት የሚፈጅ ነው እና ከፍተኛ ስጋት ነበረን። ግን ሁሉም ነገር ተሳክቶ እንደተመለከታችሁት እጅግ ያማረና የደመቀ ህብረተሰቡም የተደሰተበት እስካሁን ድረስ ይሄ ነው የሚባል መጥፎ ነገር ያልሰማንበት ዝግጅት ሊዘጋጅ የቻለበት ምክንያት በመላው ዓለም የሚገኙ ወገኖቻችን ስለምደግፉንና ስለደገፉን ነው። ሌላው ቅድም ያነሳችሁትና በጣም ደስ የሚል አንተ በተለይ ፋሲል ቅድም ያነሳው ነገር ድርጅታችንን ለ39 ዓመት አካሄደን 40 ሞላው 42 ዓመት ሞላው ከዛ በኋላ እኛ ስናልፍ የሚቆም ቢሆን ዋጋ የለውም፣ ታሪክነቱ አይቀጥልም ማለት ነው። ይሄ ታሪክ ሊቀጥል እንደሚችል ያየንበት ዝግጅት ነው። ይሄ ዘንድሮ ዝግጅት 70-80% በሙሉ በስቴዲየም ውስጥ ተገኝተው ያልተወለዱበትን ያላዩት ብዙ የማያውቋትን ኢትዮጵያን ወደው ባንዲራዋን ለፍሰው ሲጨፍሩ ሲቦርቁ ያየናቸው በሙሉ የ19 የ18 የ22 ዓመት ወጣቶች ስለሆኑ እኛ በዚህ አካባቢ የቆየን ሰዎች ተተኪዎች እንዳፈራን አውቀን የተደሰትንበት ዝግጅት ነውና በዚህ እንኮራለን። ዝም ብለን ስፖርት ብቻ ኢትዮጵያውያኖች ብቻ ማሰባሰብ ሳይሆን እንዲህ አይነት ነገር ላይ እንቆማለን። ሀገራችን የተጎዱ ወገኖቻችን እንደግፋለን። ከ100,000 ብር ጀምሮ ከስኮላርሺፕ ጀምሮ የማናደርገው ነገር የለም ባለን ከምንሰበስበው ገንዘብና ጥሩ ያው እንደሚታወቀው በዘንድሮ ውድድር ላይ ከእግር ኳሱም ባሻገር ያው ፋሲል አንተን እንደምታውቀው አንድ የተለየ ነገር ተፈጥሯል። እዚህ ምንድን ነው ታላቁ ሩጫም ተጀምሯል። ይህን ውድድር ለማስጀመርም እጅግ ወርቃማ አትሌታችን መሰረት ደፋርም ይህን ፕሮግራም ያስጀመረችውና ይህ ውድድር ከፍ እያለ ነው የመጣው ከእግር ኳሱም አልፎ ተርፎ ወደ ሩጫውና ብዙ ፋይዳዎችን እያገኘን ስለሆነ የውድድሮቹ ፋይዳ ቅድም ብሎ አቶ ዘጎ እንደገለጸው ከፍ ያለ እየመጣ ያለበት ነው። የተጎዱ ጉኖቻችንን መርዳት እንዳለ ሆኖ ማለት ነው እና በቀጣይነትስ በሂደቱ ምን ሊታይ ይችላል የሚለው ነገር ምን ፍንጭ ሊሰጠን ይችላል? ፋሲል፣ ትልቁ ጉዳይ የታላቁ ሩጫ በአሜሪካ መደረጉ ነው። ታላቁ ሩጫ በአሜሪካ ሲደረግ አትሌት አሰፋ መዝገቡ ሲልቨርማን እናውቀዋለን። በቀደሙት ጊዜያት በኢትዮጵያ አትሌቲክስ ታሪክ ውስጥ ትልቅ ታሪክ የነበረው ነው። ከአትሌት ኃይለ ገብረስላሴ ተከትሎ ሁለተኛ በመግባት የሚታወቅ አትሌት ነው። አትሌቲክሱ ላይ ስኬታማ ነገር ካበረከቱና ትልቅ አበርክቶ ካላቸው መካከል አሰፋ መዝገቡ ይጠቀሳል። እንዲሁም ደግሞ የታላቁ ሩጫ በኢትዮጵያ የሬስ ማኔጀር ወይም ደግሞ የውድድር ማኔጀር በመሆኑ ያገለገለው አቶ ኤርሚያስ አማረም የዚህ ዝግጅት አዘጋጅ ነበረ። እንዲሁም ደግሞ አቶ ጥበቡ ደግሞ ከአሜሪካን ሀገር
ለሶስት ሆኖ ውድድሩን አዘጋጅቷል። ግሬት ረን ኢን አሜሪካ ነው። 1.5 ኪሎ ሜትር በህፃናት፣ 5 ኪሎ ሜትር ደግሞ በአዋቂዎች የተደረገ ውድድር ነው እና በክሎዚንግ ዴይ የጧቱ ሴሽን ላይ ተደረገ ውድድር ነው። የውድድር ዘንድሮ ይጀመር እንጂ በሚቀጥሉት አመታት ያደገ ሄዶ ውጤታማ እንደሚሆን ነው የሚጠበቀው። ታላቁ ሩጫ በኢትዮጵያ እንደምታቀው በአፍሪካ ከሚደረጉ 10 የጎዳና ላይ ሩጫ ውድድሮች ቀዳሚ እንደሆነ ይታወቃል። ከዛ ባለፈ ደግሞ በአለም ላይም ስኬታማ ከሆኑ ውድድሮች መካከል አንደኛው ነው። እንደምታቀው ሰሞኑን እዚህ አሜሪካን ሀገር በሌላ ስራ ተጠምደን እንዲሁም ደግሞ በተለያዩ ጉዳዮች ቢዚ ሆነን ኦሪገን ባንሄድም የዓለም አትሌቲክስ ሻምፒዮና እየተካሄደ ባለበት ሰዓት በወንዶች ማራቶን ውድድር መወስነት ገረመው ሁለተኛ ወጥቶ ለሀገራችን ኢትዮጵያ ለኢትዮጵያችን የብር ሜዳሊያ ያስገኝቷል። ይሄ የብር ሜዳሊያ የመጣው አትሌቲክስ ውድድርን ታላቁ ሩጫ ላይ አንድ ብሎ በጀመረው መወስነት ገረመው ነው በትልቅ መድረክ ላይ እና ይህ ደግሞ የታላቁ ሩጫን ትልቅነት የሚያሳይ ነው እና በዚህ ውድድር ላይ እንደዚህ አይነት ተተኪዎችን ለማግኘት ነው ወደ ኢትዮጵያ የሚሮጡ አትሌቶችን ለማፍራትም ትልቅ አስተዋጽኦ ይኖረዋል እና ትልቅ ሆኖ ይተከሳል። ሌላው በሰባዊነት ጉዳይ ላይ በርካታ ስራዎችን ይሰራል። ነገር ግን አሁንም መስራት አለበት። ለምሳሌ አቶ ዘውገቃኞና ባልደረቦች የሚመሩት የውሃ ፕሮጀክት አለ፣ ስትሪም ኦፍ ሆፕና ሌሎች በርካታ የበጎ አድራጎት ስራዎች አሉ። በተለያዩ የገጠር አካባቢዎች ውሃ የተጠሙ ሰዎች አሉ። ትምህርት ቤት ሲሄዱ ሴት ተማሪዎቻችን የሞዴስ እጥረት ያለባቸው አሉና እነኚህ ማህበረሰባዊ ጉዳዮች ትልቅ ጉዳይ ነው። የኢትዮጵያ ቀን ብለን ስናከብር ዘፈን ብቻ ሳይሆን ከዚህ ጎን ለጎን ከዚህ ቀደም ሲደረግ እንደነበረው ደግሞ በርካታ ማህበረሰባዊ ችግሮችን መፍታት የሚቻልበት አጋጣሚ አለና እንደ ፌዴሬሽንም እነኚህን ጉዳዮች ከፍ አድርጎ ማሳየትና ኢትዮጵያ የምታድግበትን ማህበረሰባዊ ግንኙነት የሚጠነክረው ከዚህ አኳያ ነውና እንደ አይነት ነገሮች መሰራት እንዳለባቸውም አንድ ኢትዮጵያ እንደሚኖር ጋዜጠኛና የህዝብን ችግር በደንብ እንደምመለከት ጋዜጠኛ አንተም እንደዛው የምንመለከተው ጉዳይ ነውና የኢትዮጵያ ቀን ሲከበር ለኢትዮጵያ በርካታ አበርክቶቶች የሚደረጉበት ነው። ሌላው ጉዳይ እኔም አንተም ወደዚህ ፌዴሬሽን ስንመጣ ይህ ፌዴሬሽን ውድድሮችን ኢትዮጵያ የሚያደርግበት መንገዶች እንዲመቻቹ በኢትዮጵያ ቢያንስ የኢትዮጵያ ቀንንና የተለያዩ ውድድሮች የሚደረጉበት ነገሮች እንዲሳኩ ማድረግ ነውና ይህም ቢሆን ፍላጎታችን ነው። ያ ደግሞ እውን ወደሚሆንበትና ለኢትዮጵያ አበርክቶቱ ከፍ ወደሚልበት ጉዳይ የሚሻገርበት ነገር ነው ምናየው። አመሰግናለሁ። ያው በቀጣይነት ደግሞ ከዲፓርትመንት ኃላፊው ከአቶ እያዩ ጋር የሚኖረን ቆይታ ስላለ በዚህ መዝጋት ይኖርብናል። እስቲ እንደ ማጠቃለያ አቶ ዘውገ የምታነሳው ሀሳቦች ካሉ ከዛ እሱን አንስተን ከዲፓርትመንቱ ኃላፊ ከአቶ እያዩ ዘነብ ጋር የምናደርገው ቆይታ ጋር ወደዛ እንመለሳለን። እንግዲህ ከሁሉ በፊት እናንተ የሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን በዚህ የሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን በመላው ዓለም የሚገኝ ኢትዮጵያውያን ነው የምናሰባስበው ስንል ኢትዮጵያ ያሉ ወገኖቻችንን ለመድረስ እንደ ድልድይ ሆነው የሚያገለግሉን ሰዎች ነበሩ። ግን በሙሉ ፈቃደኛነት ሙሉ ሰዓታችሁ ካላችሁ የስራ ብዛት ካላችሁ ሌላ የኑሮ ውጣ ውረድ ባሻገር ከድርጅታችን ጋር አብረን ለመስራት ወስናችሁ ውሳኔያችሁንም ለምሳሌ አሁን በቅርብ በዚህ በ39ኛ ያዘጋጀውን መጽሔት ጨምሮ ይህንን የሰሜን አሜሪካ ኢትዮጵያ ስፖርት ፌዴሬሽን በመላው ዓለም ለማስተዋወቅ ስለምታደርጉት ጥረት ሳላመሰግን አላልፍም። በሌላ በኩል ቅድም ሳነሳ የሰሜን አሜሪካ ኢትዮጵያ ስፖርት ፌዴሬሽን ከመላው ዓለም ኢትዮጵያውያን የማሰባሰብ ስራው ባሻገር የግብረሰናይ ስራዎችን ይሰራል። በአንድ ወቅት ባለፈውም እንደገለጽኩት 100,000 አሜሪካን ብር ፌዴሬሽኑ ካለው ገንዘብ ለህብረተሰቡ ለመስጠት ገንዘቡን ይዤ ወደ ኢትዮጵያ የሄድኩት እኔ ነኝ እንደገለጽኩላችሁ። ይሄ ብቻ አይደለም፣ በተለያዩ ጊዜያት የተለያዩ እርዳታዎችን አድርገናል። እዚህ ሀገር የሚገኙ ተማሪዎችን ስኮላርሽፕ እንዲያገኙ አሁን ደግሞ ቅድም ያነሳኸውን በኢትዮጵያ ምድር 40% የሚያለው ወገኖቻችን ንጹህ ውሃ አገኙ። ስትሪም ኦፍ የተሰኘው ድርጅት ለዚህ የሚያደርገውን ከፍተኛ ጥረት ግንዛቤ ውስጥ በመስጠት የዘንድሮ እውቅና እንዲያገኝ እኔ ያለሁበት ድርጅት ነው። ለዚህ በዚህ በኩል ፌዴሬሽናችን እውቅና በመስጠቱ በጣም ደስ ብሎኛል። ሌላው ግን አሁን በቅርብ በጦርነቱ ምክንያት የተጎዱ ወገኖቻችንን ለማገዝ ርብርብ በሚደረግበት ጊዜ የሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን 350,000 ዶላር ለመለገስ ቃል ገብቶ 50,000ን ልኮ በየአመቱ አስፈላጊ ቦታዎች ጥናት እየተደረጉ በተለይ በትምህርት እና በሌሎች ነገሮች ላይ ለመዋል ውሳኔ ማስተላለፉ ነው የሰማችሁት ነው። እና ይሄ የሚቀጥል ነው። እናንተ ያላችሁት ይህንን ዝግጅት ምናልባት በአንድ ወቅት በሀገር ቤት ሄደን ይህንን የሰሜን አሜሪካ ኢትዮጵያ ስፖርት ፌዴሬሽን
ዝግጅታችን እዛ ቢሆን የሁላችንም ምኞት ነው። ተመልካቾቻችን የአርትስ ፕሮግራማችን አሁንም ከዳላስ ቴክሳስ እንደቀጠለ ነው። በመቀጠል ከኤስኤፍኤንዲ የህዝብ ግንኙነት ክፍል ኃላፊ አቶ እያዩ ዘነበ ጋር የተደረገውን ቃለ ምልልስ ተከታትለን ተመልሰን እንመጣለን። ተመልካቾቻችን አሁን የምንገኘው ዳላስ ቴክሳስ ከተማ ነው። የዛሬው የፕሮግራማችን የክብር ስፖንሰርና የምን ጊዜ ማጋራችን ደግሞ ሁሉ ስፖርት ስለሆነ ሁሉ ስፖርትን ላቅ ያለ ምስጋናችንን ለማቅረብ እንወዳለን። እንዲሁም በፕሮግራማችን ላይ ያላችሁን ጥቆማና አስተያየት ኤስም በማስቀደም 6121 ላይ ቴክስት ታደርጉ ይደርሰናል። በአጠገባችን የኢሴፌኔ የህዝብ ግንኙነት ክፍል ኃላፊ አቶ እያዩ ዘነበ ይገኛል። አቶ እያዩ ጥሪያችን አክብረ እና ውድ የተጣበበ ጊዜን ሰውተህ እዚህ በመገኘትና ለተመልካቾቻችን ቃለ ምልልስ ለመስጠት ፈቃደኛ በመሆን በፕሮግራማችን ተከታታዮች ስም ላቅ ያለ ምስጋናዬን ለማቅረብ እወዳለሁ። እኔም በጣም አመሰግናለሁ ፋሲል፣ እንደዚሁም ዓለም ሰገድ አርቲቪንም ላደረጋችሁልን ነገርና እዚህም ደግሞ እናንተ ፕሮግራም ላይ ቀርቤ አንዳንድ ቃለ መጠይቅ እንድሰጥ እድሉን ስላመቻቻችሁ በጣም አመሰግናለሁ። አሻቱ ያዩ ያው እንደሚታወቀው ፋሲሉ ያው በድጋሚ እንኳን ደህና መጣላ ለማጣብረን ስለሆነ ነውና እንደሚታወቀው የሜሪላንድ ውድድር ከሁለት ዓመት በኋላ ደማቅ ሆነ ፍጻሜውን አግኝቷል። በጣም ደማቅ ነበር። በርካታ ኢትዮጵያኖች ይህን ውድድር ታደሙታል። አሁን እኔ ይህ ውድድር እንዴት አገኘው ከማለት ይልቅ አንድ መጠየቅ የምፈልገው ነገር አለ። ይህን ውድድር ስታዘጋጁ በጣም ፈታኝ እንደነበር እናውቃለን። እስከ መጨረሻው ሰዓት ድረስ ይህን ለመወሰን ተቸግራችሁ ነበር። የኮቪዱ ውጤት አለ፣ በርካታ ነገሮች አሉ እና ይህን መሰናክል ለማለፍ በጣም ከባድ ነበር። በርካቶችም አንዳንዶች ደግሞ ይህን ውድድር ለማዘጋጀት ከባድ ነው የሚል ተቃውሞ ገጥሟችሁ ነበር የሚባል ነገር ሰማሁና ይህን ሰብራችሁ ይህን የመሰለ ደማቅ ውድድር በማዘጋጁ ምን ተሰማችሁ? የነበረ ውጣ ውረድ እንዴት ይገለጻል? አቶ እያዩ ጥሩ ጥያቄ ነው። ይሄ በእርግጥ እንዳልከው በጣም ፈታኝ የሆነ ዝግጅት ነበረ። በውስጥም ኤስኤፍኤን ውስጥ ማለት ነው፣ በውጭም ይሄ ዝግጅት መደረግ የለበትም፣ አጭር ጊዜ ነው፣ ኮቪዱም ገና የሜዳውም ያለመመቻቸት የኮቪዱም ሁኔታ አለና እንዴት ነው እንደዚህ የተቻኮላችሁትና ረጅም ጊዜ አልሰጣችሁትም የሚል ትልቅ ቻለንጅ ነበረ። ይሄም ሆኖ ግን ቁርጠኝነት ካለ ፍላጎት ካለ የማይቻል ነገር እንደሌለ በዚህ ዝግጅት ላይ ተመልክተናል ማለት ነው። እና በአጠቃላይ ከሚዲያው ጀምሮ ከተጫዋቾቻችን፣ በጎ አድራጊዎች እንደዚሁ በፍላጎት የተሳተፉ ብዙ ብዙ ሰዎች ስለነበሩ በአጭር ጊዜ ውስጥ የተሳካ ነገር አድርገን እንደዚህ አይነት አመርቂ ውጤት ያለው ዝግጅት ለማዘጋጀት ችለናል። እኔ በግሌ አም ሪሊ ፕራውድ ኦፍ ኢት። ፈታኝም ቢሆን የማይቻል ነገር እንደሌለ ይህን ዝግጅት በማዘጋጀት አሳይተናል ማለት እችላለሁ። አንዳንዴ ግን አቶ እያዩ እንደዚህ አይነት ፈታኝ ነገሮች ሲገጥሙ ምን አለ ቢቀርስ ወደሚል ድምዳሜ የሚደርስበት ሂደት አለና እንደው እንደ ፌዴሬሽን አመራርነታችሁ በመካከላችሁ መከፋፈል አልተፈጠረም ነበረ? ሁላችሁም በአንድነት ይህን ነገር ተወተነ ወደ ድምዳሜ እንደርሳለን ያላችሁት ወይንስ ቢቀር የሚል የተከፈለ ሀሳብ ነበር ወይስ? በዚህ በፌዴሬሽን ሂስትሪ አሰራራችን ለየት ያለ ነው። ምንድን ነው የተከፋፈለ አይነት አስተሳሰብን ቢኖር በማጆሪቲ ድምፅ ሁልጊዜ ተገዢዎች ነን። ከዚህ በፊትም ላለፉት 39 ዓመታት ያሳየነው ነገር ነው። መጨረሻ ላይ በዚህ በውሳኔው ላይ የማይስማማም ሰው አንድ ላይ በመሆን ይሄን ዝግጅት አብሮ ተረባርቦ ነው እንጂ የሚሰራው፣ ተከፋፍሎ አኩርፎ የሚቀር የለም፣ ምንም ይል የለም። መጨረሻ ላይ ለዚህ ለፌዴሬሽን ነው የምንሰራው። የብዙሃኑ ድምፅ መከበር አለበት። ይሄን ደግሞ አሳይተናል። ከዚህ በፊትም ያለው ሂስትሪያችን ይህን የሚያሳይ ነገር ነው። ያው ሁለታችን እንደተመለከት ነው የሜሪላንድ ውድድር በጣም ደማቅና በርካታ ኢትዮጵያኖች የተገኙበት ነበርና ብዙሃኖች አልጠበቅነውም ይላሉ። እንደዚህ አይነት ነገሮችን አልጠበቅነውም። ፌዴሬሽኑ የጠበቀውን ያገኘ ወይንስ ከምትጠብቁት በላይ ነው የሆነው የሜሪላንዱ ዝግጅት? በእርግጥ ከዚህ ቀደም በምንሰጠው ቃለ ምልልስ የምንናገረው ነገር ነው። ትልቅም ስቴዲየም የፈለግንበት ምክንያት ከሁለት ዓመት በኋላ ይሄ ነገር ሲደረግ ትልቅ የሆነ የህዝብ ማዕበል እንደሚመጣ እናቅ ነበረ። ግን የጠበቃችሁት ነው ለሚለው ጥያቄ ትንሽ ከጠበቅነው በላይ ሆኗል። እንደሚመጣ ግን እናቅ ነበረ። በጣም ያየነው ነገር ቢኖር ስፔሻሊ በወጣቶቹ አካባቢ እንደው አገር ቤት ብቻ ሳይሆን ኢትዮጵያዊነት ውጭም ያሉ የተወለዱ ትውልደ ኢትዮጵያውያን ወጣቶቹ እንደማይከስም አይተናል። እና ይሄ ትልቁ ውጤታችን ነው ላለሁኝ እና ያየነው ነገር በጣም የሚገርም ነገር ነው። በጣም አስደሳች ነገር ነው እና ተስፋ ሰጪ ነገር አይተናል።
እና እንዳልከው ምንድነው ከተጠበቃችሁት በላይ ነው ለሚለው ነገር የተጠበቀነው ነገር ነው ትንሽ ቢበዛም ጥሩ በቂ ዝግጅት አርገናል ላለሁ አቶ ያዩ ዘነበ የተለያዩ ሐሳቦች ላይ ምላሽ እየሰጡ ነው የሚገኙት ምናልባት የመክፈቻ ቀን ላይ በዚህ ያህል ቁጥር ደጋፊ ስቴዲየሙ ሲገኝ የመጀመሪያውን የሚሉ ሐሳቦችንም ስንሰማ ነበር እንደ ጋዜጠኛ የመዝጊያ ቀን ላይም እንዲህ በርካታ ቁጥር ያለው ሰው ተገኝቶ ያቀም የሚሉ አስተያየቶች ነበሩ የክሎዚንግ ዴይ የኢትዮጵያ ቀን ላይም እንደዚሁ በርካታ ሰዎች ተገኝቷል ይሄ ምን ፈጠረባችሁ ተከታዩ አመት ደግሞ 40 አመት ምትወሉበት ነውና ለ40ኛው አመትስ የምን የዝግጅት ስንቀሰጣችሁ የመጀመሪያው ጥያቄ ነው ሁለተኛው ደግሞ በ39ኛው የሰሜን አሜሪካ ኢትዮጵያን ስፖርት ውድድር ላይ አድቫንቴጅ እና ዲስአድቫንቴጅ ወይም ደግሞ ተግዳሮቶች እና ውጤቶች ምን ምን ነበሩ የሚለውን ጉዳይ ላንሳና ሁለቱን ጥያቄዎች ይመልሱልኝ ኦኬ እንግዲህ ምንድነው ይሄ ዝግጅት በሚካሄድበት ጊዜ እንዳልኩት ቀደም እንዳልኩት ብዙ ቻሌንጆች ነበሩ እነኚህን ቻሌንጆች በጥሩ በብቃት ተወጥተናል ላለሁኝ እና ቻሌንጆች ነበሩ እንዳያችሁት እናንተም ደግሞ እዚህ ላይ ታድማችሁ ዊትነስ ሆናችሁ ምስክርነት ምሰጡ ሰዎች ናችሁ በመምጣታችሁ ትልቅ ደስተኞች ነን ለኛም ጥሩ ቃል ተሆናላችሁ ብለን ነው መንገመተው አሁን ከቻሌንጆቹ ብነሳ እንደው ከመስጋናል እናሳ መጀመሪያ ተጫዋቾቻችን ባጭር ጊዜ ውስጥ ራሳቸውን ብቁ አድርገው ተዘጋጅተው ኤርፌር ሁሉ ጨምሯል አሁን የትራንስፖርቴሽን እንትን ጨምሯል ያን ሁሉ ተወጥተው በፋይናንሻሊ ተወጥተው ለመምጣት ባጭር ጊዜ ውስጥ በመዘጋጀታቸው እንደምታውቁት ሁሉ ማንንም ክፍያ የሚከፈለው የለም እዚህ ከቦርዳ ባል ጀምሮ ከስራ አስኪያጅ ኮሚቴው እንዲሁም ተጫዋቹ ጉልበቱን እናንተኑን ስራውን ትቶ ቫኬሽኑን እያደረገ የሚመጣ ህዝብ ነው እና ትልቅ ምስጋና ይገባቸዋል ይሄ ነገር ደግሞ እንደው አገር ቤትም ላሉ አንዳንድ ድርጅቶች ትልቅ ምሳሌ ሊሆን የሚችል ነገር ነው የበጎ አድራጎት ስራ አንድ ነገር ደግሞ የኔ ነው ብሎ ህዝቡ አብሮ እንግዲህ የመጣው ህዝብና እዚህ የታየው ህዝብ ምንድነው የሚያሳየው የኛ ድርጅት ነው የሚል ነገር ነው እኛ ህዝብ ነው ያለን ሌላ ምንም ነገር የለንም ገንዘቡንም እናገኘውንም ገንዘብ ደግሞ ምናውለው ለበጎ ስራዎች ነው ይሄ አትራፊ ድርጅት አይደለም ምናገኘው መልሰን በመስጠት ለወጣቶች ስኮላርሺፕ አገር ቤት ለሚረዱ አንዳንድ ለተጎዱ መጥፎ ሁኔታ ላይ ያለ ነገር ሁሉ ቀድመንም እንደርስ ፌዴሬሽን ነን እና የህዝብ ወገን ነው ህዝቡ በደንብ አርጎ ጠንቀቋቋል ይሄን ነገር ላለሁኝ ምክንያቱም እያሳየን ነው በስራ እያሳየን ነው እና ምላሹን አሳይቶናል ለሚቀጥለው ለ40ኛው ደግሞ ዝግጅታችን በቂ ጊዜ አለን ባጭር ጊዜ እንደዚህ አይነት ነገር ማድረግ ከቻል ለ40ኛው ደግሞ ሰፋ ያለ ጊዜ ስላለን በደንብ እንዘጋጃለን ብዬ ነው ትልቅ አስተሳሰብ ያለኝና ግምት ያለኝ ጥሩ ነገር ያየነው ምንድነው የኦፕኒንግ ዴይ ለሬከርድ ነው እንደዚህ አይነት የህዝብ ማዕበል መጥቶ ያቀም መክፈቻውንም ደግሞ በወጣቶች ነው የጀመርነው ያ ነገር ትልቅ ስፕሪንግ ቦርድ ሰጥቶናል አለሁኝና አጀማመሩ ነው መጨረሻውን የሚያሳምረው አንድ ነገር እና ይሄን ነገር አይተናል ሌላ ደግሞ ትንሽ ቻሌንጅ አየነው ይሄን አጋጣሚ በመጠቀም እኛ ስራችን ህዝብ ማሰባሰብ ማለት ኢትዮጵያን ብሪንጊንግ ኢትዮጵያን ቱጌዘር ነው አወር ሞቶ ያን እያደረግን ያለነው የነጋዴዎች ወይንም ደግሞ ስራቸውን ለማሳየት የሚፈልጉ አንዳንድ ድርጅቶች መጥተው ይሄን አጋጣሚ ተጠቅመው ተጠቃሚ እንዲሆኑ እንፈልጋለን ድምቀትም የሚሰጡት እነሱ ናቸው ይሄን በርግጠኝነት እናቃለን በዚያ አጋጣሚ ደግሞ ይሄን አጋጣሚ በመመልከት አንዳንድ ስግብግብነትን አይተናል ይሄ ነገር መቆም ያለበት ነገር ነው የፕራይስ ጋውቺንግ መጨመር እንትን ዋጋዎችን መጨመር ይሄን አጋጣሚ በመጠቀም እኛ አንድ ቀን ወይ ሁለት ቀን ነው የሙዚቃ ሾው ምናሳየው ፌዴሬሽኑ የሚያሳየው ያም ደግሞ ግል ጥቅም ላይ የሚውል ወይም ግል ኪስ ውስጥ የሚገባ ሳይሆን መልሰን ለህዝብ የምንሰጠው ነገር ነው ይሄን ነገር ፕሮሞተሮች ወይም ደግሞ አንዳንድ የሙዚቃ ዝግጅት የሚያረጉ ሰዎች ይሄን ነገር ተገንዝበው በትራዲሽንም
ቀዳሜ ማለት የመዝጋው ምሽት ለፌደሬሽኑ ማንንም አርቲስት አይሰራም የሚሰጠው ጊዜ ነው ግን አሁን ያየነው ነገር ስፔሻሊ አንድ ሁለት ቦታ ላይ ስም ያላቸውን አርቲስቶች አምጥተው ኮምፒት ሲያረጉ አይተናል ይሄ እንደው በምንም አይነት ሰውም ይሄን ነገር አውቆ ይሄን ነገር መከላከል ያለበት ነገር ይመስለኛልና ይሄን ማለት ወዳለው አይ ሆፕ አይደገምም ከዚህ በፊት ያለውን ትራዲሽን እናካሄዳለን ብዬ ገምታለሁ ዳግመኛ ይሄን ነገር የሚያረጉት አይመስለኝም እንደ ስህተት አይተን ብናልፈው ጥሩ ነው እና ይሄን ነው ማለት የምፈልገው አመሰግናለሁ አቶ ያዩ ሌላኛው ጥያቄ ተተኪ ስፖርተኞችን በብዛት የተመለከተን ነው ከተተኪ ስፖርተኞች ባለፈ ደግሞ ቀደም ሲልም እርሶ እንዳነሱት ተተኪ ኢትዮጵያን በአሜሪካን ሀገር የተወለዱ ኢትዮጵያዊነትን ከፍ የሚያደርጉ ታዳጊዎችንም ተመልክተናልና እነኚህ ልጆች የመነሻ ሀገራቸው ኢትዮጵያን ለመጥቀም ምን እንዲያደርጉ ጥረት ተደርጓል ምናልባትም የኢትዮጵያ ፉትቦል ፌዴሬሽን ምክትል ፕሬዚዳንት አቶ አበበ ገላጋይ እዚህ ተጋብዘው እንደነበር እናውቃለንና የመጡበት ምክንያት ምንድነው ከናንተ ጋር ከተገናኙ በኋላ ያሉት ጉዳይ ምንድነው? ምናልባትም ልምድ ልውውጥ ነው ዋናው አላማቸው የክብር እንግድነት እንዳልሆነ እናውቃለንኛም ደብዳቤውን ተመልክተናልና የልምድ ልውውጥ በማድረጉ ረገድ ስኬታማ ስራ ተሰርቷል ማለት ይቻላል? እንግዲህ በወጣቶቹ ሁኔታ ካነሳው ጥያቄ ልጀምር። ምንድነው? ጥሩ በካሌጅ ውስጥ የሚጫወቱ ጥሩ ጥሩ ወጣቶች አሉ በየቲሙ እናንተ ዊትነስ ያደረጋችሁት ነገር ነው። ትልልቅ ተጫዋቾችን ሊያፈራ የሚችል ፌዴሬሽን መሆኑን አይተናል። እኛ እንግዲህ ያው ከተጫዋችነት አልፈን እንግዲህ አሁን አዳዲስ ትውልድን እየተካን ያለ ነው። ይሄ በጣም ደስ የሚል ነገር ነውና አይ ቲንክ ይሄ ፌዴሬሽን ጥሩ አይነት ስኬታማ እየሆነ ነው ላለሁኝ አንድ እሱ ነው። አዎ ሌላው ምንድነው አቶ አበበ ገላጋይ የመጡት በግላቸው ለራሳቸው ለስራ ጉዳይ ይመስለኛል። በዚያ ጋጣሚ መተው ይሄን ነገር ዊትነስ ማረጋቸው እኛም ደስተኞች ነን ደስ ይለናል። ግን ፌዴሬሽኑ ሁልጊዜ መስፈርት አለው እንትኖችን የክብር እንግዳዎችን ሲጠራ ከዚህ በፊት ከ65 በላይ የክብር እንግዶችን ጠርቶ ያሳለፈ ፌዴሬሽን ነው። በጣም ደስ የሚለው ነገር ያየነው ነገር የወጣቶቹ ተሳትፎ ከምን ጊዜውም በላይ እኔ በዚህ ፌዴሬሽን ባለውበት ኦልሞስት ወደ 38 የሆነ አመት ይሆነኛል ከተጫዋችነት በቦርድ አባልነት አሁን በስራ አስኪያጅ ኮሚቴ ውስጥ በማገልገል ላይ እገኛለሁ። እንዲህ አይነት የወጣት ማዕበል ነው ይቻላል እና ይሄ እኔ እውነቴን ነው የምለው በቃ ወደ ኋላ የማይመለስ ነገር መሆኑን ስላየሁኝ በጣም ደስተኛ ነኝ። አቶ ያዩ በጣም እናመሰግናለን እንደማጠቃለያ ሐሳቦችን ላንሳውና እኛም እንዳልከው ቀደም ብለ ገልጸዋልና እኔም ባልደረባይን ፋሲል ረዲ በፕሮግራሙ ላይ ታደመን ያለውን ነታ መታዘብ ይችላልና ጥሩ ደማቅና ኢትዮጵያን ከፍ አድርጎ የሚያሳይ ደማቅ ውድድር እንደነበረ መታዘብ ይችላልና በዚህም ደስተኞች ነን። ምክንያቱም እኛም ኢትዮጵያውያንና ኢትዮጵያ ከፍ ብላ ስታይ የማይደሰት አካል ስለሌለ ማለት ነውና ስኬታማ ነበር ውድድሩ። እስቲ በቀጣይነት ለመጨረሻ ጥያቄ ነው ማሰቡና እንደዚህ ነው ስታስቡ ምንድነው የሚሰማችሁ? ምን ተሰማችሁ? እንደዚህ እንዳልከው በጣም ያንግ የሆኑ ወጣቶች ኢትዮጵያን ከፍ አድርገው ሲያለበሉ ስለ ኢትዮጵያን ባንዲራ ሲዘምሩ ውስጣችሁን ምንድነው የተሰማችሁ? ተተኪ በማግኘታችሁ ኩራት ተሰምቷችኋል? በቀጣይነት ደግሞ ሌላ የጨመራችሁት ነገር አለ? አሁን ደግሞ ታላቁ ውድድርም በዚህ አመት ተጀምሯልና ውድድሮች ከፍ ይላሉና ኢትዮጵያኖች ይበለጥ የሚቀራረቡበትና ፉክክሩ ከፍ የሚልበት ደረጃ እየታየ ነውና ኤስኤፍኤን በቀጣይነት ታላቅ ተቋም ምን ያስባል? ስኪቱስ ምን ደረጃ ይደርሳል የሚለውን እንደማጠቃለያ እናሳቶ ያዩ። እሺ በጣም ጥሩ ጥያቄ ነው። እንዳልከው ምንድነው የዚህ የወጣቶቹ ተሳትፎ እነቴን ነው በመመለከትበት ጊዜ አንዳንድ ኢንተርቪውዎችንም ስመለከት እንደው በጣም ደስ የሚል በአንድ በኩልም ደግሞ አገር ቤት በሚደረገው ነገሮች ደግሞ በጣም ያዘኑ አይተናል እና አባካቹ አንድንሁን ገብቶ ማየት ይቻላል ሶሻል ሚዲያ ላይ አማርኛ የማይናገሩ ልጆች ናቸው አንድንሁን ምሳሌ ነው አሁን ምናሳያችሁ አንጣላ ያያሉ ለቅሶ ቀረሽ አይነት ልመና ሲያረጉ ስታይ ምናምን እነቴን ነው ውስጥ በጣም ያዝናል። ይሄን ነገር ነው ያየነው ነገርና እኔ ለዚህ ነው ደጋግሜ አሁንም ወጣቱ ትውልድ ኢትዮጵያዊነትን ከፍ ያደረገ ነው ያለው እንኳን አገር ቤት አይደለም እዚህ ሰው አገር ላይ ሆነን የተወለዱ ልጆች ትውልድ ኢትዮጵያውያኖች ማንነታቸውን
ወደ ኋላ ሄደው ያዩ የማይከስም ነገር መሆኑን አይተናል ያልኩት ዝም ብዬ አይደለም። አንድሱ ነው። ሁለተኛው ጥያቄ አው እንግዲህ ወደፊት ይሄ ፌዴሬሽን እየሰፋ እየተለጠጠ ይሄደ ነው ስናየው። አሁን ባጭር ጊዜ ውስጥ አሁን ለምሳሌ ያህል ይሄ ታላቁ ሩጫን ስንጨምር 6 ወር እስከ 1 አመት ድረስ ዝግጅት ነው የዚህ ሩጫ ዝግጅት። ግን ምንድነው ከኛ ጋራ መተው አንድ ወር ባልሞላ ጊዜ ውስጥ ምናምን ተሯሩጦ ይሄን ነገር ማረጋቸው መቼም ምን አይነት ኢነርጂ እንዳላቸው እየገረመኝ ነው። እና እኔን ራሴን አድኖ እንኳን መያዝ እስከሚያቅታቸው ድረስ በራሳቸው መንገድ የሄዱ ሰዎች ናቸው። እና ይሄ በጣም ደስ የሚል ነገር ነው። ጥሩ ፓርትነሮች ናቸው እላለሁኝ። ወደፊት እንግዲህ ጊዜ ሲኖረን እንደዚህ ሰፋ ያለ ጊዜ ሲኖረን ትልቅ ነገር እንደሚያደርጉ ይታየኛል። እና አሁን የምለው ነገር ቢኖር ከኢትዮጵያም እዚህም ያሉ አንዳንድ ድርጅቶች ይህን ፌዴሬሽን ቢደግፉ ብናሰፋው ብናተልቀው ለጥሩ ነገር የሚውል ስለሆነ እርዳታችሁ አይለየን። ይህን ፌዴሬሽን አቅፋችሁ ደግፋችሁ ሂዱ ነው እንግዲህ የምለው። አቶ እያዩ ላቅ ያለ ምስጋናችን እናቀርባለን። ተመልካቾቻችን ከአቶ እያዩ ዘነበ ጋር በዳላስ ቴክሳስ ያደረግነው ቆይታ ይህን ይመስላል። ሳምንት ከአዲስ እንግዳ ጋር እስክንገናኝ እስከ ሳምንት መልካም ሳምንት።